አብዛኛውን ህይወቷን በሴቶች ዙሪያና ተያያዥ ጉዳዮች ዙሪያ ስትሰራን ያሳለፈችው በተለይም ደግሞ መሪ ፈጠራ ላይ በማተኮር ስልጠናዎችን ስትሰጥ ቆይታለች። ከጓደኛዋ ጋር አብራ በመሰረተችው Association of Women in Business ወይም ኤውብ አማካኝነትም ይህንኑ ስራ አጠናክራ በመንቀሳቀስ ላይ ትገኛለች። የዛሬ የአሪያ ሰብ ሁይስሁ እንግዳችን ወይዘሮ ናሁሰናይ ግርማ። የተወለድኩት መቀሌ ላይ ነው። መቀሌ ውስጥ ነው። እናቴ ትግራይ ነች። አባቴ ከአማራውና ከኦሮሞ ነው፣ ከአርሲ ነው። እና ለስራ ሄዶ ትግራይ እናቴን አገኘ። የሴቶች በጣም ጎበዝ ተማሪ ነበረች እና ያው ከትምህርቷ ተነጥላ ነው ያገባችውና ሁሉ ጊዜ ቆጫት ነበር። ስለዚህ ትምህርት ጥሩ ነው ያለችን ያሳደገችን። አባቴ ግን ቶሎ ሞተ በ34 አመቱ። ዛ ፎቶግራፊ ያሳየውሽ አይነት ናት። እና ወደዚህ መጡ፣ ወደዚህ ተዘዋወሩ። ስለዚህ እኔ 7 አመት ሲሆን ሞተ። እሱ ሲሞት ልክ የጡረታ እንትን አልነበረም ኢትዮጵያ ውስጥ። እሱ ከሞተ ከአንድ አመት በኋላ ነው የመጣው። ስለዚህ ወንዶች ከሆኑ እንደዚህ ለመንግስት የሚሰሩ የፖሊስ ፎርስ ውስጥ ነበረ። ልጆቻቸው ወንዶች ከሆኑ ኮተቤ ይወስዷቸዋል አዳሪ። ሴቶች ከሆኑ ቴጌመነን ይወስዷቸዋል። በጣም አሪፍ ትምህርት ቤት ነበረ ቴጌመነን። እኔ እና እህቴን አዜብ ግርማ 5 አመቷ ነበረ፣ እኔ 7 አመቴ ነበር። በጣም ትንንሾች ነበርን። ከዛ ቴጌመነን ወሰዱን። ከኛ የሚያንሱት ወንድሞቻችን በጣም እድሜ ትንሽ ስለነበር ከእናቴ ጋር ቀሩ፣ ሊያስገቧቸው አልቻሉም። ትምህርት ግን ጡረታ ምናምን የሚል ነገር የለም። ስለዚህ መንግስት እዛ ላይ ነው ያቆመው ኃላፊነቱን። ቴጌመነን የተማርኩት በጣም ጎበዝ ተማሪዎች ነበርን። ምክንያቱም እናቴም ጎበዝ ተማሪ ነች፣ አባቴም ጎበዝ ነው። አባቴ በጣም ብዙ ቋንቋ ይናገር ነበረ። የኢትዮጵያ ወደ 4-5 ቋንቋ ጣሊያንኛ፣ ፈረንሳይኛ፣ እንግሊዝኛ ይናገር ነበረ። ስለዚህ ጎበዞች ናቸው። በቤተሰቦቻችን ውስጥ በትምህርት በጣም እናምናለን እና በጣም አዜብ በተለይ በጣም ጎበዝ ነበረች በሂሳብም ምናምን። በጣም የታወቀችው በደርግ በነበረበት ጊዜ በጣም ስቱደንት ሙቭመንቱ ላይ በጣም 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 ትልቅ ስራ የሰራች ሰው ነች። ስለዚህ በጣም በአሰቃቂ ሁኔታ ነው የገደሏት። የእሷ ራዕይ ድህነትን ማጥፋት ነበረ እና ሰርታን የሞተችው በጣም እንትን በሚል እና እሷ ነች አዜብ ግርማ ማለት። ከእሷ ጋራ ነበር ያደግኩት። ቴጌመነን ያደግኩት። ቴጌመነን ትልቁ ነገር ምንድነው? አንደኛ በጣም ጥሩ ትምህርት ነው ያገኘ ነው። ከዛ በላይ ደግሞ ከሴቶች ጋር ነበረ። እኔ ሁል ጊዜ ሴቶች ለብቻቸው ቢማሩ ጥሩ ነው ብዬ ነው የማስበው። ምክንያቱም ወንዶች እዛ በእርግጫ በምናምን የለም እና ከትንሽነት ጀምሮ አለቅነት፣ ኃላፊነት ተሰምቶ ነው የምናድገው ማለት ነው። ጁሾች ልጆቻቸውን በትንሽነታቸው አያስጀምሯቸው። በትምህርት የሚያስጀምሯቸው 7 ዓመታቸው ላይ ነው። 7 ዓመታቸው እነሱ ሲሆን ሌሎቹ 5-6 ነው የሚሆኑት። እነሱ በ7 ዓመታቸው የሚያስጀምሯቸው እንትን ትንሽ ከሌሎቹ እንትን በእድሜ የላቁ ስለነበሩ ሌሎቹን እንደ አለቃ ይሆናሉ ማለት ነው። አይሽ ይሄ አይነት አስተሳሰብ ነው ያላቸው። በምንም አይነት በ5ና በ6 ዓመት አያስጀምሯቸውም። እና ያ እንትን ነው ምልሽ፣ ከነሱ በታች ከነሱ በላይ የለም። እኔ አለቃን እያለ የሚኮረኩማቸው የለም። ስለዚህ እነሱ የበላይ ሆነው ያ ተሰምቷቸው ያድጋሉ በሚል ነው። እና ከሴቶችም ጋር ማደግ እንደሱ አይነት ስሜት አለ። መጥፎ ጎን እሱ ግን መጥፎ ጎን የለውም። ለእኔ መጥፎ ጎን አለው ብዬ አላስብም። ምክንያቱም የልጆችን ማንነታቸውን የምታሳውቂያቸው በትንሽነታቸው ነው። ትልቅ ከተሰበሩ በላይ አይደለም። ስለዚህ ትንሽነታቸው ላይ ያንን ነገር አሁን ብዙ ጊዜ ስታይ ሴቶች ቤት ያደጉ በእኛ ሀገር የሴት ልጅ ይባላል። እናቴ በጣም ትመታን ነበረ የሴት ልጅ እንዳይባል እያለች፣ ግን ጥሩ ነው። የሴት ልጆች አክስት ምናምን የነበሩበት ቦታ ያደጉ ሴት ልጆች ብታይ ጠንካራ ሴቶች ናቸው። ምክንያቱም ያዩት የወንድ ፊገር አይደለም፣ የወንድ አለቃ አይደለም ያዩት፣ እነኛ ሴቶች አይተው ነው ያደጉት። እና ምንም መጥፎ ጎን የለውም ከሴቶች ጋር መማር። እና እኔ እሱ ነው። ስለዚህ እኔ ወንዶች አያስፈራሩኝም፣ ግን አከብራለሁ። ቅድም እንዳልኩች ሰዎችን አከብራለሁ። ከዛ መሰለኝ ያ ጥንካሬነት የመጣው። ቢቀር ጮክ ብዬ አይኔን አፍጥጬ መናገር እችላለሁኝ ማለት ነው። ከዛ እኔ ወደ አሜሪካ ለትምህርት ሄድኩኝ። እህቴ እዚህ ቀርታ ነበረ። በሄድኩኝ በ2 ዓመት ውስጥ ነው የለውጥ የመጣው። በደርግ ጊዜ የነበረ ለውጥ የመጣው ወደዚህ ሀገር ስመለስ ከ23 ዓመት በኋላ ነው። እና ስመጣ እዚህ ሀገር የተረዳሁት ነገር ምንድን ነው? እሱ 12ኛ ክፍል ወድቀው፣ ያኔ ደግሞ 10ኛ ክፍል ገና አልተጀመረም ነበረ። ከ12ኛ ክፍል ምን ብለው በቃ ቁጭ ብለው ጥፍራቸውን ትሲሉ ምናምን ነው የማየው። እና
የመጣልኝ ምን ነበር እኔ እድል ሲኖርኝ የሆነ ትምርት እዚህ ሀገር ይዤ መጣለሁ ነበር ፕሮፖዛል እንትናልኩኝ ይጣና እስቲ ሰዎች ይዩት ብለው ተሰጣ ከዛ በኋላ ፕሮፖዛሉ ጠፋ ተባለ ጠፋ የሚባል ነገር ነበር ያኔ እና ማን የት እንደደረሰ አልታወቀም ከዛ በኋላ ጊዜ ወሰደ እና ከዛ ወደዚህ ስመጣ ተመልሼ እንዴት ነው መናደርገው ብዬ በመልበክ ጊዜ ታይዋልኝ በቃ ሰለቻቸው እነሱ አሜሪካኖች ሁሉ ነገር ቶሎ ቶሎ እንዲሆን ነው አውሮፓውያኖች ይሻላሉ ከዛ እዚህ መጣሁኝና ያለ ገንዘብ ነው የመጣሁት ይሄንን ነገር ማድረግ አለብኝ እዚህ መጣሁኝ እዚህ ከመጣሁኝ በኋላ እንደዚህ ቁጭ ብዬ መናደርግ ምናምን ይያልኩ ስል አንድ ፕሮጀክት መጣ ያዲሱ ማለት አሁን ለምሳሌ እንደዚህ አይነት ቤቶች የሚመስሉ አይነት የጥንታዊ ቤቶች አሉ 100ዎቹ በቅርስ ተጠብቀዋል ተመዝግበዋል 100ዎቹ ግን በጣም ብዙ ነበርኛ ያገኘነውና ይሄም የሆነው ልዕልት ማርያም ስና የአልጋወራሽ ልጅ የነበረችው ጀርመኖች እንትን ጠየቋት ለምን ዲያይነ ነገር አትሰሪም አሏትና እሷ ደግሞ ባለቤቷ የኔ ያጎቴ ልጅ ነው ስለዚህ ይሄን ነገር እንደዚህ አሉኝ ስትል እኔ አንድ ነገር ከሰጠሽኝና ስሜት የሚሰጥ ከሆነ እንደውም ኳሷን ይዛው ሮጠች ነው የምትለው እሷ እውነቷን ነው እና በጣም ሐሳቡን ወደድኩት እና እኔ አንድ ነገርን ስሰራ ምንም ሳይበግረኝ ይያልኩኝ ነው የሚሄደው እና ብዙ ጊዜ እንትን መጣ ይሄ ትንሽ ግጭት ስለመጣ እኔ በጣም ቶሎ ነው ዲሳይድ ማደርገው ቶሎ ውሳኔ መወሰን ይችላልሁ እኔ አንድ ነገር ውሳኔ ላይ ቁጭ ብዬ እንደዚህ ያለም እንደውም በሊደርሺፕ ውስጥ አስተምርም አንዱ ምሱ ነው ውሳኔ ላይ 80%ቱን እንኳን መታቆ ከሆነ ውሳኔ ውሰዱ ይያልኩ ነው ነው የምለው እና ከዛ ሪዛይን አደረኩ ቻሌንጅን መታውስ ተደርጎ ሊወሰድ አይችልም አሸሽ አይደለም ምክንያቱም ሰርቻለሁ እሰራበታለሁ እኔ አንድ ነገር አሳያለሁ ውጤቱን አሳያለሁ በእንደዚህ አይነት ነገር ልናደርገው እንችላለን ነው ግን ሰዎች ከኔ ጋር መሄድ አልቻሉ ወደ እናቶች ጤና መጣሽ ወመን ፎር ላይፍን መሰረትሽ ነው ከዛ በኋላ የራሴን ኦርጋናይዜሽን ከፈትኩ ኦፕቲማ ኮንሰልተንሲ የሚባልና ልዩ ልዩ አይነት ፕሮግራሞችን ሰራ ነበር የፕራይቬት ሴክተሩን ወደዚህ ሀገር ማምጣትም ላይ ሰርተናል ማርኬቲንግም ላይ ሰርተናል ሪል ኢስቴትም ሁሉ ገብቻለሁኝ ሰርተናል በዚህ አጋጣሚ መንገር የምፈልገው ኢትዮጵያ ትንሽ አድካሚ ነች ለቢዝነስ ሰዎች እና እሱን እኔም የቢዝነስ ሰውም ይሄን አለም ስላልሆንኩኝ ወደ ሌላ ነገሮች ምን ላድርግ በሚል ነበርና ኦፕቲማ ያለ ነው ወደ ኤውብ የመጣሁት ኤውብን ያሰብኩኝ ያለ ደግሞ የውመን ፎር ላይፍ የሚባለው ኤውብ ከተጀመረ በኋላ ነው አክቹአሊ ውመን ፎር ላይፍ የሚባለውን ያመጣ ነው ፖዛል አመጣ ሆና ምን አልኩኝና ትልቅ የጋንዲን የሴንተር ኦፍ ኤክሰለንስ ለማድረግ በሴቶች ላይ እና ሴት ህይወት ለመስጠት መሞት የለባትም የሚል ስሎጋን ይዘን የተነሳ ነው አሁን የጤና ሚኒስቴሩም እንደሱ ያለ ስላለ በጣም ደስ ብሎናል ነው አንድ ነገር ሲሆን የሆነ ነገር ተትቶ ይከዳልና Women for Life በፋውንዴሽን ነው ያቋቋም ነው ሱ ሁሉ እኔ ነኝ የሰራሁት ግን በጣም ፋንታስቲክ የሆኑ ወደ 5-6 founders እስከ 10,000 ብር ነው የራሳችንን ገንዘብ ያወጣ ነው እና አውጥተን መሰረትን ከዛ በኋላ እሱ ቀጠለ እኔ ኤውብ ላይ በጣም ብዙ መስራት ስለፈለኩ ፎከስ ማድረግ ስለፈለኩኝ ከዛ ወጣሁኝ ወደ ኤውብ ከመምጣታችን በፊት ስለ አሜሪካው የቀይ መስቀል ልምድሽ ንገሪኝ እዛ ሰነ በስተሳት አሜሪካ ቀይ መስቀልና የወሴክማ YWCA ነው የሚባለው እዛ ላይ በጣም ብዙ በቮለንቲየር ሰርቻለሁኝ እንደውም ወደ ጣሊያን በመሄድበት ጊዜ ቦርድ አባል ላይ የYWCA ቦርድ አባል ላይ መሆን በስማ ስንት ኢንተርቪው ተጣጣ ስንት ማአት ብዙ ነገሮች አሉ በደንብ ነው የሚያጠሙሽ እና ቀል አይደለም እዚህ ሀገር ቦርድ አባል ሲባል ስብሰባ እንኳን ለመምጣት ስንት እየተለመኑ እየታሹ ነው እና እኔ የነበረኝ ካልቸር ግን ቦርድ አባል ማለት ህብረተሰብን ማገልገል ማለት ትልቅ እድል ነው እና ይሄ ደግሞ ቦርዱ ደግሞ በጣም ትልቅ ነገር ነውና የቀይ መስቀልም ላይ ነበርኩ ሬድ ክሮስ ላይ በጣም ብዙ ቀይ መስቀል ላይ ብዙ ሰርቻለሁኝ በኮሌጅ የማስተርስ ዲግሪን በኮርፖሬት ትሬኒንግ በማገኝበት ጊዜ በኢንተርን ሆኜ ሰርቻለሁኝ እና በጣም ብዙ አቃለሁ ስለ ሬድ ክሮስ እና የዳይቨርሲቲ የሚባል የልዩ ልዩ አሜሪካ ውስጥ ጥቁሩ አለ ነጩ አለ ከዚህ የመጣው አለ ሂስፓኒኩ አለ ማአትና
የአሜሪካኖች ትንሽ ችግር አለባቸው ምክንያቱም የነሱ ካልቸር ሁሉ ካልቸር ይመስላቸዋል አለምም ላይ ሲሄዱ እና ያንንም ፕሮግራም ሁሉ ቀርጬላቸው እንደውም በኔሽን ዋይድ ሁሉ ፓይለት ሊያደርጉት ያሰቡ ነበር አኔ ወደ ጣሊያን በሚሄድበት ጊዜ ስለ ኢንተርንሺፕ ብናወራ ደስ ይለኛል በጣም ትክክለኛ ሰው ተመስኛለሽ እሱን ኮንሴፕት ለማብራራትና ኢንተርንሺፕ ምንድነው ለአገልግሎት ለሚሰጠው ካምፓኒስ ምን ይጠቅማል ለኢንተርንስ ምን ይጠቅማል በሀገር ደረጃስ ምን አይነት ጥቅም አለው እስቲ ሳፋ አርግሽ ብትነግሪኝ አዎ እንግዲህ ኢንተርንሺፕ ማለት እዚህ ሀገር አሁን በትንሹ የተለመደ ሊመጣ ይችላል ግን ኢንተርንሺፕ ማለት ወጣቶችን ለአንድ ስራ እንዲያበቁ ማድረግ ማለት ነውና አሁን ለምሳሌ ኢንጂነሮችም ከሆኑ ሁለተኛ አመት ላይ ኮሌጅ ሊወጡ ሲሉ ወይ ሶስተኛ አመት ላይ ይወስዳቸዋል ያ ካምፓኒና ምንም ነገር አይከፍላቸውም እናልባት የትራንስፖርቴሽን ይሆናል ግን ያ ካምፓኒ ምንድነው ሲሚያደርገው እየተማሩ ይያለ አሁን አፕራንተስ ነው መሰለኝ አፕራንቲስሺፕ ነው የሚባለውና በእንደሱ እንትን ያረጋቸዋል ይመለምሏቸዋል ማለት ነው ኮተኩቷቸዋል ማለት ነውና ከሁለት አመት በኋላ ከፈለጉ ከካምፓኒው ጋር ይቆያሉ ብዙ ጊዜ ከካምፓኒው ጋር ይቆያሉ ግን ከካምፓኒው ጋር እንኳን ባይቆዩ ይሄ ካምፓኒ ለአንድ አገር ትልቅ ተማሪዎችን አሁን የቲዮሪ ብቻ አይሆን ፕራክቲካል ነው የሚሆነው ማለት ነውና ያንን ነገር በማድረግ በጣም ይረዳሉ ማለት ነው ከትምህርት ቤት ልክ እንደወጡ ስራ ዓለም ላይ በጣም ነው የሚከብደው ምክንያቱም ትምህርት ቤት የሚያስተምርሽ ብዙ ጊዜ በተለየ ኢትዮጵያ ካሪኩለም ቲዮሪ ብቻ ነው የሌላው አገር ፕሮባብሊ የነ ጀርመኖች ይሆናል የአሜሪካኖችም ቢሆን ያዘጋጅሻል ለስራ ዓለም የሚያዘጋጅሽ ነገር አለ ኢትዮጵያ ውስጥ እንደሱ አይነት ነገር የለምና እንዲህ አይነት ኢንተርንሺፕ መጀመሩ በጣም ትልቅ ነውና ቢሳፋም ደግሞ በጣም ትልቅ ነው የሚሆነውና ለዚህ ሀገር የቢዝነስ እንትኖች የሚሆነውን ብዙዎቹ ምንድነው ሲ የሚሉት እኛ ሰራተኛ አጣን ወይ ይሄድብናል አሰልጥና ነው ይሄዳሉ የሚል ነገር አሉ እና ከትንሽነታቸው የኮተኮቷቸው ከሆኑ ከነሱ ጋራ የመቆየት እድላቸው በጣም ብዙ ነው ግን አሰልጥነናቸው ይሄዳሉ የሚለው እንደሱ ለሚሉት ሰዎች አልተርኔቲቭ ምንድነው እሱ ሳያሰለጥኗቸው እዛው ሲቆዩ ነው ብዙም ስልጠና አልተሰጣቸውም እዛውም ይቆያሉ ስለዚህ በጣም ለካምፓኒሽ ምንም አይሰሩም ይገሉታል ማለት ነው ስለዚህ ሄዱም አልሄዱም ማሰልጠን ከቤት ሰራተኞቻችን ጀምሮ ጥሩ አይነት ነገር አሳይተናት መሄድ ጥሩ ነው ምክንያቱም በምትሄድበት ጊዜ አንድ ሰው ደህና ደረጃ ላይ አድርሰን ነው አንድ ሰው መልምለን ነው እንትን ያልነውና ያ አይነት አሳሰብ መኖር አለበት ስለዚህ ኢንተርንሺፕ በሰፊው መደረግ አለበት ኮሌጆችና ቢዝነሶች ይሄንን ነገር በጣም በሰፊው ማድረግ አለባቸው የቢዝነሶች ትልቁ ጥቅማቸው ምንድነው እሱ በጣም በትንሽ ገንዘብ ሰራተኛ ያገኛሉ የኮሌጅ ተማሪዎች በጣም ፍላጎት ያላቸው ለመማር ፍላጎት ያላቸው ብዙ አይነት ጉልበት ኤነርጂ ብዙ አይነት ማሰብ የሚችሉ ያገኛሉ ማለት ነው ግን እዚህ ሀገር ያለው አሁን ቢዝነሶች ዙሪያ የግል ካምፓኒዎች ዙሪያ ያለው አመለካከት ግን ይሄ አይመስለኝም አይወስዱም ብዙ ኢንተርኖችን አይወስዱም ካልቸሩም የለም ምንድነው እሱ አስተሳሰባችን በጣም ብዙ ቦታ ላይ ጠባብ ነው ሰፋ አድርገን አናይም አንድ ነገር እኔ የማየው ሀገራችን ውስጥ የማየው የራሳችንን የማወቅ እና ራሳችን ማመሆናችንን ፈረንጆች ሰልፍ ወርት ይሉታል ሰልፍ ኤስቲም የለንም ኢትዮጵያ ውስጥ ሀብታሙም ደሃውም የተማረውም ያልተማረውም በሙሉ ሰልፍ ኤስቲም የለውም በጣም ነው እዛ ላይ የምንጎዳው ያለነውና ሰዎች አምጥቼ አንድን ሰው አዳብሬ ትልቅ ቦታ ላይ አደርሳለሁ የሚል ራሱ አስተሳሰቡ የዳበረ መሆን አለበት ራሱ ስለሱ በጣም ጥሩ አስተሳሰብ ያለው መሆን አለበት ስለዚህ ብዙ ጊዜ ካምፓኒዎች ምንድነው የሚታያቸው ችግሩ ነው ትንሽ ልጅ አምጥቼ ገና ያልተማረሱን ትሬን አድርጌ ምን በቃ ያ ችግር ነው የሚታየን እንጂ ያንን ኮትኩተን ለራሳችን ካምፓኒ እንደሚጠቅመን አናውቅም አንድ እሱ ነው ሁለተኛ ግን አገርን የመርዳት ኃላፊነት አለብን ያልተረዳች አገር ላይ እኔ ብቻዬን ካምፓኒ የትም ላደርሰው አይችልም ካምፓኒውም የትም አይደርስም ምክንያቱም አካባቢው በሙሉ መዳበር አለበትና ኢንተርንሺፕ በጣም አስፈላጊ ነገር ነውና ካምፓኒዎች ይሄንን ነገር እየለመኑ እየጠየቁ ከኮሌጆች ጋር እየተገናኙ መስራት አለባቸው ግን እኔ ኮሌጁም ራሳቸው ዩኒቨርሲቲውም
internship lay but ami barato imestenyim selezi behulatum no ye business ubicha sayhon ye academic institutionum ihenin neger ndi ayne program alle bro lik hulettenya amet wede sostenya bemihedubet gize ye internship program timirt betu madreg allebet na businessochin biteyqwacho ne businessochin bibilo imestenyim tinish የመረዳት ጉዳይ ነው የሚመስለኝ ተመልካቾቻችን በመከታተል ላይ የምትገኙት ሆይ ሶ አራሰ ፕሮግራም ነው የዛሬ እንግዲህ ወይዘሮ ናሁሰናይ ግርማ ናት ከረፍት በኋላ ተመልሰን እንገናኛለን በስፋት ሌላ የምትታወቂበት ስራሽ ሊደርሺፕ ዙሪያ ትሬኒንግ ሲሰጭም ቆይተሻል አሁንም በኤኦ ግን ቢሆን አተኩረሽ መስሪበት ዘርፍ ይመስለኛልና እንዲሁ leadership ምን ማለት ነው መሪ ምን አይነት ሰው ነው የሚለውንም ብታብራሪልን መቼ መሪ በጣም አስፈላጊ ነው አንተ ጦርነትም ላይ ብንል መሪ ነው የምንፈልገው ንቦችም መሪን ይፈልጋሉ አይደለ ሁሉ አይነት ፍጥረት መሪን ይፈልጋል ግን መሪ ደግሞ ጠንካራ መሪ መሆን አለበት ጠንካራ መሪ ማን ነው እሱ የሚባለው እኔ በእኔ አስተያየት ወይም በዩኒቨርሳልም ዴፊኒሽን ሊሆን ይችላል ጠንካራ መሪ ማን ነው የሚባል እንደሆነ ጠንካራ መሪ ራሱን ጥሩ አድርጎ ያወቀ ራሱን ሳይፈራ መፈተሽ የሚችል ነው የራሱን ጉድፍ ማየትና የራሱን ጉድፍ ማስለቀቅ የሚችል ነው የሚጠነቁል ሌላ ሰው ላይ እጅ የሚጠነቁል እንደውም ይባላል ነው እጅ ሌላ ሰው ላይ ሲጠነቁል ሶስት ወደ እናንተ ነው ይባላል አዎ ስለዚህ እቺን ሶስቷ እኔን እኮ ያየችኝ ነው ብዬ ማታ ሄጄ ምንድነው የሰራሁት የሚል መሆን አለበት መሪ እና ትልቁ ስራው መሪ ራሱ ላይ መስራት ነውና በኤውብም ቢሆን ኤውብ በነገርሽ ላይ የኔትወርኪንግ ግሩፕ እንዲሆን ነው የኖ ሰዎች መተዋወቅ አለባቸው ሴቶች ብዙ ጊዜ ስራቸው ከሄዱ በኋላ ወዴት ነው እሱ የሚሄዱት ቤታቸው ሄደው ያው ጉልቻውን ማየት ነው አገራችንን ብናይ አሁን ሞደርን ኪችን ይኖራል ግን ብዙ ስራ ስላለባቸው ፕሮፌሽናሊ ግን ከፍ ሊሉ አይችሉም ኢቭን ሚኒስቴሮች አገራችን ውስጥ በጣም ጥቂት ናቸው መሰለኝ ግን አንዳንድ ነው አልፎ አልፎ ወይ ትልልቅ ቦታ ላይ በመንግስት መስሪያ ቤትም ያሉ ብዙ ኢንፎርሜሽን አይደርሳቸው አያ እንትን አይሉም የላቸውም መረጃ የላቸውም መረጃ የሌላቸው ለምንድን ነው ተከልክለው ሳይሆን ጊዜም የላቸውም አይደለም ምክንያቱም ቀን ሲባል ነው ሰዓት ማጥፋት ላይ ነው የሚደረገው ወንዶች ምንድን ነው የሚያደርጉት እንደውም ምንድን ነበረ አንድ ቢራ እንበል ነው ምናምን የሚል በቀደም ነግረውኝ ነበረ ስለዚህ ወንዶች ብዙ ጊዜ ይወጡና ስራ ከመግባት ከቤታቸው ከመግባታቸው ፊት አንድ ይላሉ ዛላ ያወራሉ you know ብዙ መረጃዎችን ይቀያየራሉ እንደዚህ አይነት ሴቶች ላይ ግን እሱ የለም ስለዚህ ይሄ አሶሲየሽን የተጀመረው ሴቶች መጥተው እርስ በርሳቸው እንዲተዋወቁ በወር አንዴ ነው ከሱ ላይ ግን በጣም ብዙ ነገር አለ የሱ በኔትወርክ ይሁን እንጂ ዋና ትልቁ አላማ መሪዎቹን ማበጀት ነውና የሴት መሪ ደግሞ ከመጣች ሴት እናት ነች ሴት ለህብረተሰብ የምታስብ ነች ሴት ሙስና ላይ ብዙ አታተኩርም እንዲህ አይነት ነገሮች ስላለ እሷ ደግሞ ራሷን ፈትሻ አግኝታው መሪ ስትሆን አገር በጣም አድርጎ ይዳብራል ምክንያቱም ሴት ልጅ ሁሉን ማስተማር ትፈልጋለች ልጆቿን ብቻ አይደለም ማስተማር የምትፈልገው እና ግን ወንዶች ለምንድን ነው እንደዚህ የሆኑት በሚባሉ በጊዜ ሐላፊነቱ የሴቶች ነው ሴቶች ላይ የሚደርሰው ጥቃት በሙሉ ሐላፊነቱ የሴቶች ነው ብዬ ነው ማምነው ወንድ ለወንድ ልጅዋን በትክክል አላስተማራቸው ማላሰደገችው ማለት ነው ስለዚህ መሪ ምንድነው የምትይኝ ላይ ወደ መሪነት ከሄድን መሪ በጣም አስፈላጊ ነገር መሪ ለትልቅ አላማ ያለው ሰፋ አድርጎ የሚያይ ብዙ ነገሮችን የሚጠቀልል ራሱ ላይ ብዙ ያላተኮረ ራሱ ላይ ያተኮረ የሚያተኩረው ምንድነው ራሱ ውስጡን በመፈተሹ ነው የሚያተኩረው ግን ራሱ ላይ ብቻ አይደለም ዓለም እሱ አይደለችም ዓለም ቤተሰቡ ብቻ አይደለም በጣም ሰፊ ነው የማሪ ዓለም በጣም ሰፊ ነውና አላማውም በጣም ትልቅ ነገር ነውና በጣም ጠንካራ ነው በቀላሉ የማይወድቅ ውስጡ የጠነከረ ሰው ወንድ ወይም ሴት ነው ማለት ነው ራይን ማስቀጠል ስለሚለው ነገር እናወራ አሁን የኔን ራይ ራሴ ዳር ካላደረስኩት እኔ በሆነ መንገድ ባልኖር ሰው እንደዛው አድርጎ ሊወጣው የሚችል ይመስልሻል? ራእይ ምንድነው የሚለው ነው እንግዲህ ጥያቄ ምንድነው ራእያችን ምን ላይ ነው የሚሆነው ነው ራእይ የኔ ብቻ ሊሆን አይችልም ራእይ ሳደርግ ሰፋ አድርጌ ነው ማየው አሁን
የኔ ራዕይ ምንድነው? እሱ ኢትዮጵያ ውስጥ ብዙ ሴቶች ትልልቅ ቦታ ደርሰው የመሪነት ደረጃ ላይ ደርሰው ነው። ስለዚህ ሰፋ ያለ ነው። እንግዲህ የኔ ፍላጎት እሱ ስለሆነ እንቅልፍም ማልተኛው እኔ ነኝ። ምክንያቱም ያ you know እንትን ይለኛል። ግን ወደፊት ግን ራዕይ ያለው ሰው መሪ ነው ማለት ነው። ያ መሪ ግን ሌሎችን ሰዎች ደግሞ ማፍራት አለበት። ስለዚህ ራዕዩን አንድ ቦታ ብቻ አድርሶ ሊያቆመው አይችልም እና ያንን ሰዎች ተከትለው ይዘውት መሄድ አለበት። እንደውም የመሪ ትልቁ አስተዋጽኦ የሚያደርገው ሌሎች ተከታዮች እንዲኖሩት የራሱን ራዕይ ለሌሎቹ ሰጥቶ እነሱ ደግሞ ቀጣይነት ሲኖራቸው ነው። ብዙ ጊዜ ሰዎች ለምንድን ነው መውለድ የሚፈልጉት? አዎ አደለ? አዎ። ስለዚህ መሪ ያዘር ዘር ብለሽ ብታስቢው ከኋላ ያለው ነገር መቀጠል አለበት። ስለዚህ ልክ ልጆች ለምንድን ነው መውለድ የምፈልገው? በተለይ ወንዶች መውለድ አሁን ስም ያስጠራል፣ ስም የተቀና ብሎ አይሄድም የሚል ነው። ሌሎቹ አሉ ጥረት ነው። ልጆች ካሉ ወድቅ ያልወድቅም ወይ ጡረት እነሱን ካስተማርኩኝ፣ በተለይ አፍሪካ ውስጥ ልጆች ካስተማርሽ ብዙ ጥሩ ፔንሽን ፕላን የሌለበት አሁን እየመጣ ነው ያለው። ልጆችሽ ናቸው መሰለኝ ፔንሽን ፕላን። ግን ያ ማለት ቀጣይነት እንዲኖረው ማለት ነው አይደለም? ስለዚህ መሪ ሁሉ ጊዜ ቀጣይነት ያለው ነገር መስራት አለበት። አለበለዚያ ግን ሪሊ መሪ ነው የሚለው ነገር በጣም ያጠራጥራል። እንዲህ ሴቶች በራስ መተማመናቸውን ሲያዳብሩ መሪ ነኝ የሚለውን ውስጣቸውን ሲያሳምኑና ሲቀበሉ እና በተለያየ መንገድ ሲያንጸባርቁት ባሎቻችንም ሆነ ማህበረሰብ ውስጥ ያሉት ወንዶች እንዴት ይቀበሉታል ብለሽ ታስበልሽ? ወንዶቹ ጠንካራ ከሆኑ ይቀበሉታል። እንደውም ብዙ ጊዜ ሳን በቀደም ተጠይቄ ነበረ፣ ለምንድን ነው እሱ የሴቶች አሶሲዬሽን ተብሎ ይመጣል ግን የትም አይደርስም ብሎ አንዱ ጠይቆኝ ነበረ። እና እኔ ሴቶች የራሳቸውን ኃይል የሚፈሩ ይመስለኛል በጣም አድርገው። ምክንያቱም እኔ አንድ ነገር ካወኩኝ አንዴ አይኔን ከገለጥኩኝ መመለስ የለም አይደለም? እንዲያው እንደሱ ካደረኩኝ ግን ጥየያቸው የሚሄደው ሰዎች የሚለውን ፍርሃት አለባቸው። ብቻዬን ቀራለሁ። እኔ አንድ ነገር ባቅ ይሄ ነገር እኮ አይመቸኝም ብል ተመችቶት የነበረ ሁሉ ነው ወደ ኋላ ሊቀር ነው። እና የሱ አይነት ፍርሃት ያለ ይመስለኛል። አሁን ኤው ውስጥ በጣም ትልቁ ነገር የሚለው አንዷ የሜ ኮንፈረንስ ላይ ነው እኔ እንኳን አላስታውስም ይዛኝ ኤውብ ለኔ ምን ያደርግልኛል ስትል፣ እኔ ደግሞ እንደዚህ ስራ ላይ ምናምን ሲጠይቁኝ ምንም በቃ መመለስ እንኳን አልችልም እኔ፣ ምክንያቱም ጭንቅላቴ ያለው እዛ ነው። እና እንዲህ ብለሽኝ ሄድሻለች፣ እንዲህ ብለሽኝ ሄድሻለች። ከዛ በኋላ አሁን እንዴት አክቲቭ አባል መሰለችሽ፣ በጣም ጎበዝ አባል ነች ኤው ውስጥ። እና ሌላ ነገር አላስፈለጋትም። አይንሽን ይገልጥልሻል ነው ያልኳት። እንግዲህ አይንሽን ይገልጥልሻል ማለትና አሁን እሷ ወደፊት እያለች ነው። ግን እኔ አይኔን ስገልጥ ሌሎቹ አብረውኝ አይናቸውን እንዲገልጡ እኔ መሞከር አለብኝ፣ መስራት አለብኝ። ከሱ ሌላ ግን እኔ አይኔን ገልጬ ሌሎቹ አጠገባቸው ያሉ አይናቸውን ካልገለጡ እኔ ወደፊት መሄድ አለብኝና ብዙ ጊዜ ሀገራችን ውስጥ ጥሩ ተረት አለ። እልፍ ሲሉ እኔ እልፍ ይገኛል ነው የሚለው። እልፍ ሲሉ እልፍ ይገኛል የሚል ነው፣ ግን እኔ እልፍ ሲሉ እልፍ ይገኛል። ስለዚህ ሁሉ ጊዜ ወደፊት በሄድን ጊዜ እኛን የሚመስሉ ሰዎች እናገኛለን። እና ይሄን ነው። ስለዚህ ሴቶች ብዙ ጊዜ ፍርሃታቸው ብቻችንን እንቀራለን፣ ባልየም ካልተስማማው ብቻውን ብቻችን እንቀራለን። እና ብቻዬን የሚል ነገር ምንድን ነው? አሁን እኔ ለምሳሌ ብቻዬ እኔ የናሁ ጥሩ ጓደኛ ነች። ሲሪየስሊ ነው የምልሽ። ብቻዬን ቀረሁ ምናምን በጣም ብዙ መጽሐፍ አነባለሁ፣ ብዙ ነገሮች እሰራለሁ። እንደውም ብቻዬን መሆንም የምፈልግበት ጊዜ አለ፣ ከሌሎች ሰዎች ጋር መሆን የምፈልግበት ጊዜ አለ። ግን አንድ ሰው ብቻውን መሆን ላይ ፍላጎት ከሌለው እና በቃ ሁል ጊዜ ሁከት እንደዚህ አይነት ነገር ከሆነ የሚፈልገው ከሰው ጋር መሆንም አይችልም። ምክንያቱም አንቺ ፈረንጆች እንደሚሉ ፈረንሳዮች እንደሚሉት somebody is good and comfortable in his own skin or in her own skin ይባላል። በቆዳችን ውስጥ ተመቻችተን መኖር አለብን። በቆዳችን ውስጥ ተመቻችተን ስንኖር ለሌላ ሰው እንመቻለን ማለት ነው። አለበለዚያ ግን ጠቅ ነው የምናረገው፣ እንደዚህ ያል ነው የምንኖረው ማለት ነው። ስለዚህ ይሄንን ነገር መጀመሪያ ለራሳችን ጓደኛ መሆን አለብን። ከራሳችን ጋራ ጓደኛ መሆን አለብን።
ያ ማለት እንግዲህ ቀደም ስለመሪነቱ ስለወራነው ነው ማለት ነው ራሳችን ላይ ሁሉ ግዜ ራሳችን ውስጥ ገብተን መጠየቃለን በነገርሽ ላይ አንደኛ በጣም ከባድ ስራ ነው ሁለተኛ አስፈሪ ስራ ነው ራስን ናሁን ባልወዳትስ አንከር ብዬ ስጠይቅ እንዴ በቃ ቀደም እኮ የሰራሽው ስራ ትንሽ እኮ ነው ያላግባብ የሰው ገንዘብ ወስደሻል እንደዚህ ያልኩኝ በመጠየቅበት ጊዜ ባልወዳትስ እሱ አሁን ለምሳሌ ብዙ ጊዜ ሃይማኖት እሱን ያስተምራል አይደል ግን ሃይማኖት ብዙ ጊዜ ሃይማኖትን ተከትሎ ይሄንም ያደርግ ብዙም ሰው የለም ስለዚህ ራሴ ላይ ማተኮር ከቻልኩኝ ለሌላ ሰው ጥሩ ሆናለሁ ጠንካራ ሆናለሁ ማለት ነውና ሴቶች ትልቁ ፍርሃታቸው እኔ ራሴን አይኔን ከገለጥኩኝ ሌሎቹ አብረውኝ ስለማይገልጡ እዚህቸው ጋር እየተጨናነኩኝ ይኖር ይሻላል ነው እና ትዳርም ከሆነ በጣም በመጥፎ ይወጣል ማለት ነው ግን ትዳር መፍረስ የለበትም የሚፈርሰው ግን ስለማንነጋገር ነው ይመስለኛል በተለየኛ ሀገር በግልጽ ሁሉ ነገር መነጋገር እንትን የለንም በቀደም ለስፖትላይት የኛ ዌብሳይት ላይ ያለ ስፖትላይት ጃንዋሪ ላይ የምናደርጋት ዶክተር ሰናይት ጠየቅኳትና ምን ነበር ስታርጊ ያንቺ ቻሌንጅ ምን ነበር ስላት አገራችን በጣም ምስጢራዊ ነውና እኔ ደግሞ እንደሱ አልችልበትም ማለት ስለዚህ ሁሉ ነገር ምስጢር ሆኖ በቃ ሁሉ ጊዜ ቤቴ ተመልሼ ስመጣ ችግር ውስጥ ነበርኩ ስለ እህቴ ኑሮ ለጎረቤቴ መናገር ምንድነው ችግሩ ባላላት ምናምን ብዬ በመናገርበት ጊዜ በጣም ይሄ በትንሹ ነው እንግዲህ የምትለውና ሁሉ ነገር ምስጢር ነው የሚል ህብረተሰብ በራሱ ያልተማመነ ህብረተሰብ ነው እኛ ሀገር ሁሉ ነገር ምስጢር ነው ብለ ምስጢሩም ጠፍቶናል እና ይሄ ኦፕን ኮሙኒኬሽን የሚሉት ፈረንጆች ባህላችን ውስጥ የለም ባህላችን ውስጥ እኔ ብዙ ጊዜ አሁን ያለው ወጣቶች ላይ ያለውኝ እንዲህ በነግራት አይተቀየማለች እንደዚህ ትላለች አንድ ነገር ከጠየኳት እምቢ ካለች እናቴም ትላለች እሱን ለምን አጠየቂያት ምላታል አይ እምቢ ካለች ጠላታለሁ ነገርኝ እስቲ እዚህ ጋር የተለየ ስብና እንዳለሽም ሰምቻለሁኝ ለኛ ማህበረሰብ ትንሽ ወጣ ማለት ሚል አይነት ነው የሚባል አይነት ማለት ነው እዛ ውስጥ ምን ይሉሻል ሴቶች እስቲ በኤውብ ሆነ እንዲሁ በሌላ ቦታም ታገኛቸው ሰዎች ኤውብ ጋር የሚመጡ ብዙዎቹ ይሰሙኛል ለነገሩ ግን እንደው ለየት ወጣ ማለት በነገርሽ ላይ የኤውብ ብቻ መንገድ ላይ ያገኘዋት ሁሉ እኔ ልሽ በስንት ደቂቃ ውስጥ እንደገመገመችኝ አላቅም ለየት ያልሽ ነሽ ይሉኛል መንገድ ላይ ሁሉና አልኬ ነው አለባበሴ ነው አነጋገሬ ነው ምንድነው እሱ ብዬ ላለሁኝ ለየት ያልሽ ነሽ የሚለው የሚመስለኝ ትንሽ ገለጽ ብዬ ስለምናገር መሰለኝ ግን በጠይቃት ተጠላኛለች ማለት እኮ ይሄ እኮ በጣም ልክ እኮ ያልሆነ ነገር ነው አይደል ነው በጠይቃት ተጠላኛለች በጠይቃትና እንቢ ብትለኝ እጠላታለሁ ያ ማለት እኮ የሷን መብት ነፈግኳት ማለት ነው እንቢ የማለት ስልጣኗን እንቢ የማለት መብቷን ወሰድኩባት ማለት እኮ ነው እንዴ በሌላው እንኳን ብንወስደው ስለዚህ እሷም እኔ እንዳልጠላት ብላ ሳትፈልግ በግድ እሺ ትላለች ማለት ነው ስለዚህ የአርቲፊሻል ኑሮ ነው የሚሆነውና ብዙ ጊዜ አገራችን ውስጥ ብዙ ግንኙነት በአማርኛ እንችል ተረጉም ይችላል ሱፐርፊሻል ነው ከላይ ያለ ነው እና ይሄንን ገባ ብለን ጠየቅ አድርገን እንትን ነው ደሞ እኮ እንዲወዱኝ ብዙ ጊዜ የካልቸር ኦፍ ሉኪንግ ጉድ ይባላል እንዲወዱኝ ብዬ የማደርገው ነገር አንደኛ ሰዎች የሚወዱኝ እኔ እንዲወዱኝ ብዬ ስላልኩ አይደለም ወስነዋል የመውደድና ያለ መውደድ ነገር ወስነዋል ስለዚህ ከኔ አስተሳሰ ከኔ ቁጥጥር ውጪ ነው ማለት ነው እንዲወዱኝ ብሎ የሚለው አይነት አነጋገርና በጣም ከባድ ነው እንዲወዱኝ ለመወደድ ይሉኝታ እዚህ ሀገር ለምሳሌ በጣም ይሉኝታ አለ አይደለ ይሉኝታ ያጠቃናና ለምንድን ነው ይሉኝታ የምታበዙት ለምንድን ነው ኦ እንዳላስቀይማት ለምንድን ነው እንዳትከፋ ይሆን ለምንድን ነው እኔ ሁሌ ለምንድን ነው ላለሁኝ መጨረሻው እንዳትጠላኝ ነው ስለዚህ እከሊት እንዳትጠላኝ ብዬ ህይወቴን ልመራ አልችልም በፍጹም ወንዶች እንኳን እንዲወዱን እንኳን ማድረግ አንችልም ሴቶች እንዲወዱን ማድረግ አንችልም ይሄ ወንድና ሴት ፍቅር እንኳን ቢመጣ ላታለለው ይችላል ቆንጆ መስዬ ምናምን ግን መጨረሻው ላይ ሱም ያቃልና እንዲወዱኝ የሚባል ነገር የለም መውደድ ሰዎች ናቸው በሚሰራው ነው አይ አርን
አላደለ የመውደድ የሚለውን ነገር ከሰዎች ነው ማገኘው እንጂ እኔ እንዲወዱኝ ብዬ በመሰራው አይደለም ምክንያቱም አንድ ቀን የማይሆን ስራ ስሰራ ሳይው አለቀ ማለት ነው ስለዚህ ይሉኝታው ራሱ እንዲወዱኝ በሚሉ ነውና ይሄ እንዲወዱኝ የሚል ነገር መቅረት አለበት በጣም አድርጎ መቅረት አለበት ለመወደድ ነው ሁሉ ነገር ምን ሰራው ተመልካቾቻችን አሁንም በመከታተል ላይ የምትገኙት የሆይስሆ አራሰ ፕሮግራም ነው የዛሬ እንግዲህ ወይዘሮ ነሁሰናይ ግርማ ናት ከረፍት በኋላ ተመልሰን እንገናኛለን በስፋት እየሰራሽበት ያለሽውን የሊደርሺፕ እውቀት ከየት አገኘሽው? የሊደርሺፕ እውቀት ከየት አገኘሁት? እኔ ራሴ ላይ በመስራት ነው ይመስለኛል ያገኘሁት። አንደኛው ቅድም የነገርኩሽ ነው ቴጌመነን ከሴቶች ጋር አዳሪ ትምህርት ቤት በማደጌ ሁለት ነገሮች ነው የሆነው። አንደኛ ቤተሰብ ጋር የምመጣው በጣም በ15 ቀን አንድ ቀን ነው። ስለዚህ ይሄ የነበረው የባህል ትንሽ የሚጨቆን የአገራችን ትንሽ ባህሉ ትንሽ ጨቆን የሚያደርግ ነው እና እንደሱ አይነት ነገር የለም በ15 ቀን አንዴ ነው የምመጣው እና ብዙ ነገሮች እንደውምና የራሳችን ካልቸር ኖረን እዛ ያለ ነው በአንድ ቦታ ያደግነው ልጆች ብታገኛቸው በጣም ይደንቅሻል በጣም አንድ አይነት ነው የምንመስለውና አንድ ሰውን ያሳደገን ማለት ነው ስለዚህ የራሳችን ካልቸር ነው ስለዚህ ያገራችንንም ይሄ ጨቋን የሚያደርገውን ባህልም ብዙ አልያስኩም በዛ ላይ ደግሞ ወንዶችም አልነበሩም እንደዚህ እንደዚህ የሚያደርጉ ስለዚህ ውስጤ ነበር ሁልጊዜ ከድሮም ጀምሮ ወንዶች አያስፈራሩኝም ሰዎች አያስፈራሩኝም እኔ አልፈራም ማንንም ግና ከብራለሁኝ ብየሻለሁኝ ቀደመ እና በኋላ ግን አሜሪካን በሄድኩበት ጊዜ አሜሪካ ትልቁ ነገር ከተጠቀምሽበት በጣም ብዙ ነገር አለ ራስሽን መታሻሽይበትና ብዙ አየሁኝ ከዛ በኋላ ደግሞ ብዙ ጊዜ ሴቶች ምንድነው እሱ ገብተን እኔ ለምሳሌ አግብቼ ልጆችን ያሳደኩት እየተማርኩም ቢሆን ልጆችን ያሳደኩት በብዛት ቤት ተቀምጬ ነው ያሳደኩት ቤት ለመቀመጥም ስለቻልኩኝ ነው ምክንያቱም ባለቤቴ ደህና ገቢ ስለነበረው ቤት ተቀምጬ ልጆችን ማሳደግ ቻልኩኝና ምንም ችግር የለብኝም ሁለት ልጆች ሃርቨርድ ገብተው ኤምቢኤ አግኝተዋል እነሱም ጥረት ነው ግን ደግሞ እኔም አለሁበት ሁሌ ለነሱ እኔም ነኝ ይሄን ያደረኩት ላቸዋለሁኝ ስለዚህ ትልቅ ነገር ነው ግን ትዳር ውስጥ ትንሽ ግጭት የመጣው በትዳርነት ከተወሰደ ጥሩ ነው የማክበር ትዳር ያለበት ጥሩ ነገር ነበር ግን እኔ መጨረሻ ላይ እስቲ እንዴ ይሄ ነው እንዴ እንዲቾኝ ልኖር ነው እንዴ አላል እንዲህ አይነት ነገሮች ነበሩና ሁሉ ጊዜ አሁን ለሰው ምለው ምንድነው እሱ ትዳር ማለት ዝም ብሎ የማሪጅ ከሆነ ቢዝነስ ኮንትራክት ነው ሁሉ ጊዜ ምለው ግን ወደ ፓርትነርሺፕ መሄድ አለበትና ፓርትነርሺፕ ምን ማለት ነው ያንቺ አላማ ደግፋለሁ አንቺ የፈለግሽው ቦታ ላይ እንድትደርሽ ፈልጋለሁ እሱ ደግሞ ሙሉ ድጋፍ እንሰጥሻለሁ አንቺም ደግሞ እንደሱት ያለሽ ማለት ነው ሁለት እንትኖች በሚሆኑበት ጊዜ ስለዚህ ያ ፓርትነርሺፕ ይሆናል እና እሱ አይነት ነገር ስላላገኘሁበት በነበረው ትዳር ላይ ስለራሴ መጠየቅ አሰብኩኝ ያላደል ብዙ ጊዜ ይሄ ነገር አልሆነ ይያልኩ በቃ ሰዎች ነበር አላደለ እሱ ስለሆነ ነው እንደዚህ ስላልኩ ነው ምናምን ነበርና አንድ ቀን በቃ የሆነ ነገር ተገለጸልኝ ምክንያቱም በህይወቴ ላይ የደረሰው ነገር በሙሉ ጥሩም ሆነ መጥፎ በራሴ ምክንያት ነው እንደሱ ሲሆን በጣም ትልቅ ጥንካሬ ነው የሚሰማው ምክንያቱም ኃላፊነት ወሰድኩ በሙሉ በህይወት ላይ ያለው በሙሉ ኃላፊነት ወሰድኩ ስለዚህ ያ ማለት ውስጤ እየገባሁኝ ማየት ጀመርኩኝ ማለት ነው ስለዚህ ጥቅሙን አየሁት አንደኛ በጣም ተነከርኩኝ በጣም በቃ እንዲህ ቆመ ነገር ሆንኩኝ ሁለተኛ ራሴ ላይ ነው የምሰራው ለራሴ ደግሞ ጥሩ ሲሆን በራሴ ላይ ኮንፊደንስ ሲኖረኝ ምንስል ደግሞ ለሌላ ሰዎች ደግሞ ጥሩ መሆን ጀመርኩኝ እና ያ ማለት ጥሩ ይሆንኩ ሲሆን ሰዎች ህይወት ላይ ስረዳ ምንስል ይሄ ነገር ነው ሊደር ማለት ይሄ ነው በያሰብኩኝ ቲዮሪውም እንደሱ ነው የሚለው ብዙ ቲዮሪም እንደሱ ነው የሚለውና በዛ ነው የጀመርኩት ስለዚህ በጣም በህይወት ውስጥ በህብረተሰብ ውስጥ ትልቅ ነገር መሪነት ነው የመሪነት ሚና ነውና እነሱን ማፍራት አለብኝ ብዬ ተነሳሁኝና ኤውብም ሆነ ሁሉ ቦታ ሄድኩበት ሊደርሺፕም ሆነ ወመን ፎር ላይፍም አዲስ ውበትም ላይ በሙሉ ላይ ምሰራው ትክክለኛ መሪዎች መሆን አለብን ራሳችን ማየት አለብን መጀመሪያ ራሳችን ጉድፍ እኔ ፈረንጆች እንደሚሉት እኔም በጣም ብዙ ጊዜ የምለው ነው አይ ኬሪ ማይ ዌት እኔ ሰዎች ብዙ ጊዜ ጣጣታቸውን አይጠነቁልብኝ እኔ ሰዎች ይሄ ነገር አልተደረገም ካልኩኝ ራሴ አድርጌው ሌላ እናንተና ላሟላችሁም ነው ስለዚህ
የራሴን ክብደት ሁሉ ጊዜ ሸከማለሁ። ከልምድሽ በመነሳት እንዳንቺ ያሉ ሴቶች በትዳር የመቆየት ወይ ትዳር የማግኘት እንደዚህ ላይሆን ይችላል ሚል ስጋት የለሽ? አይ ብቻቸው ነው የሚቀሩት። በቀደም እንደውም አንዱ ምክንያቱም መመሰለሽ ወንዶች እኮ እኔ ያሳዝኑኛል ወንዶች ለምንድን ያልሽ እንደሆነ አታልቅስ የተባለ ነው ያደገው አይደል? አታልቅስ እንዴ ማልቀስ እኮ ጥሩ ነገር ነው ዩኖ ስሜትሽን ታወጪዋለሽ ማለት ስለዚህ ሁሉ ጊዜ እንዳለ ነው ደሞ በዛ ላይ ደሞ የቤቱ ኃላፊ አንተ ነህ ገንዘብ ወተሰርተ ማምጣት ያለብህ አንተ ነህ አረ ይሄ ሁሉ ነገር አላቸው ስለዚህ ይሄን እየተባሉ አድገው አንድ ሴት ትመጣና ሚስቱ ትመጣና እኔ እናንተ እኩል እኮ ነው ገንዘቡንም እናገኘው ሲባል ያ ያደገበት ነገር ያናጋበታል እና የሴቶች ጥፋት ነው ያልኩሽ የህብረተሰብ ጥፋት ነው ያልኩሽ ይሄ ነው ዩ ኖ ወንዶች ሲማሩ ካንተ ሌላ ሰው የለም ቤት ውስጥ አንተ ብቻ ነህ ማሪ ተብሎ ነው ያደገው ስለዚህ እንትን እኮ ነው በኋላ የራሳችንን ቴሪቶሪ ማበጀት እንጀምራለን ስለዚህ እኔ ቤት ውስጥ ስራ ላይ አለቃ አለኝ አይደለም እንዴ ህብረተሰብ ላይ የሆነ ነገር አለ አገር ላይ መሪ አለ እቤቴ ግን ስገባ እዛች የኔ ቤተ መንግስት የኔ ፓላስ ውስጥ በመገባበት ጊዜ እኔ መሆን አለብኝ ስለዚህ በጣም ከባድ ነው ያ አይነት አስተዳደግና ሳይኮሎጂ አንድን ጠንካራ ሴት ለመቀበል ሲጀመር ጀምሮ እንትኑ መድረኩ አልተስተካከለም ስለዚህ ዓለም ላይ በሙሉ በቴጂ አሜሪካን በቴጂ በጣም ትልልቅ የኮርፖሬት መሪዎች ያገር መሪዎች ምናምን የሆኑ የላቸውም ፓርትነር የላቸውም ለምንድን ነው ግን የሌላቸው ቢባል ደግሞ ሴትም እኮ ኃላፊነቶች አሁን ለምሳሌ ሴት እዛ ላይ የምትደርሰው ሌላ እኮ ኃላፊነት ስለሌላት ነው ብዙ ጊዜ አሁን እኔ እኔ ብቻዬን ነኝ ልጆች ምናምን ከእናቴ ጋር ነው የምኖረው ስለሰራተኛ እንኳን አላስብም ስለዚህ በጣም ብዙ ነገር መስራት እችላለሁ ሌላ ሰው መጣ አሁን እኔ አሉ ኤውብ ጋር በቦርድ ምንምና አዝናለሁ ለምሳሌ ኦ ሰራተኛ ሄዳብኝ ዛሬ ሰራተኛ ስፈልግ ግን ደግሞ እንትን ትልቅ ካምፓኒ ትመራለች ያቺ ሴትና ይላልሁኝ ነው እዛ ጋር ሄዳ ደግሞ አሁን ሰራተኛ ምክንያቱም ሁለት ትንሽ ልጆች አላት ሰፋ አድርገው እንዲያስቡ አደርጋለሁ አሁን ለምሳሌ አንቺ እኮ ትችያለሽ ሹፌር መቅጠር አለብሽ ነው አያስቡትም እንደሱ ብለው ለኔ ሹፌር መቅጠር ማለት ሴት ለራሷ ማድረግ ማለት ነው ለራሳችን ብዙ ነገሮች ስለማናደርግና እንደዚህ ስለምትሆን ከባሏ ጋራ ያላት ጊዜ እየጠበበ ይሄዳል እና አብረን የተፋጨንም ቢሆን አብረን ጊዜ አበጅተን የመነጋገርም ጊዜ ካልከለለ ያ ነገር ይሰበራል ስለዚህ ብዙ ጊዜ ካሪየር ላይ ያተኮሩ ሴቶች ይሄን ሁሉ እንትንም አይፈልጉም እና በብዙ አንጻልን መለከተው እንችላለን ማለት ነው ወንዶችም ብቻ ሳይሆን ሴቶችም የተመቸን ነገርም እንፈልጋለን ማለት ነው በመጨረሻ ምታስተላልፊው መልእክትም ለከንም ካለሽ መጨረሻ ማስተላልፈው መልእክት ኢትዮጵያውያኖች በጠቅላላ ወንዱም ሴቱም እንትን ላይ መስራት አለብን ሰልፍ ኮንፊደንስ ሰልፍ ኤስቲም የሚባል ላይ የራሴ እኔ ማን ነኝ የሚለው ላይ በጣም አድርገን መስራት አለብን ምክንያቱም በራሳችን ቆዳ ውስጥ ተመቻችተን ስንኖር ለሌላ ሰዎችም ጥሩ እንሆናለን አንድሱ ነው ሁለተኛ ግን ህብረተሰብ የህብረተሰብ አስተሳሰብ መኖር አለበት እኛ ሀገር የለም ህብረተሰብ ወይ ቤተክርስቲያናችን ሄደን የሆነ ነገር እናደርጋለን እንጂ በሰፊው ህብረተሰብ ብለን ማሰብ አለብንና በጣም ብዙ የሚቸግረን እሱ ላይ ነው እሱም ማሰብ አለብን ሴቶች ላይ ብዙ ንቀታ አለው ይሄ ለወንዶች መልእክት ነው ስለዚህ ሴትን የናቀ ራሱን የናቀ ነው ሴትን የናቀ እናቱን የናቀ ነው ስለዚህ ይሄንን ነገር በደንብ አድርጎ ሰው ሊገነዘብና ሊያስብ ይችላል ሌላ ብዙ መልእክት ላይ መሰለኝ ከሱ ሌላ Thank you. ተመልካቾቻችን ተከታተሉት የቆያችሁት የዛሬ የሆይሶ አሪያሰ ፕሮግራም ይሄንን ይመስላል እንግዲህ ወይዘሮ ናሁሰናይ ግርማ ነበረች የኤኡ ወይም የአሶሲሽን ኦፍ ወመን ኢን ቢዝነስ መስራችና መሪ ናት በሊደርሺፕ ዙሪያ በመታደርገው እንቅስቃሴ እናቃታለን በፕሮግራሙ ላይ አስተያየት ልታደርሱ ለምትፈልጉ በኢሜል አድራሻ helina@ebstv.tv ወይም ደግሞ በፌስቡክ ገጽ ሆይሶ አሪያሰ ብላችሁ ብትገቡ ልታገኙ ትችላላችሁ ሊና አዘዘ ነበርኩኝ ከቀሪ የኢቢኤስ ፕሮግራሞች ጋር መልካም ቆይታ ይሁንላችሁ።